ስለ አይኗ ተፈራ እባላለሁ። የስሜ ትርጓሜ እኔ እናቴ አይኗን ያጣችው እኔ ስወለድ ነበረ እና በዚያ ነው ለእናቴ የአይኗ ፈንታ በሚል ነው ስለ አይኗ ነው የተሰጠቻት። እች ልጅ ለአይኗ ፈንታ ነው የተሰጠቻት ተብሎ አባቴን ያወጣልኝ ስለ አይኗ ብሎ አወጣልኝ። በአንቺ እርጋ ካሉ እባላለሁ። የስሜ ትርጓሜ እናትና አባቶች ብዙ ሴቶች ስለወለዱ በአንቺ በቃል ለማለት ፈልገው በአንቺ እርጋ ብለው ስሜን አወጡልኝ። ለወየው አማረ እባላለሁ። ስሜን ያወጣችልኝ አያቴ ናት። አያቴ የዚያኔ እኔ ስወለድ እሷ ታማ ነበረ፣ በጣም ታማ ነበርና የዚያኔ እሷ ተወልዳ ባየኋትኝ ብላ ነው ለወየው ጓጓሁኝ ባየኋትኝ ብላ ያወጣችልኝ። ጥሩ ቀን ተገኘ እባላለሁ። ጥሩ ቀን ተገኘ የተባልኩበት ምክንያትም እናቴ የምትወልደው ሁሌ ወንድ ነበረ እና ሴት ስትወልድ የዛን ቀን ጥሩ ቀን ነው ብላ ጥሩ ቀን አልኩ። ማሬ ጊዮን እባላለሁ። የስሜ ትርጓሜ አባቴ እናቴን ይወዳት ስለነበረ እሷን ለማቆላመጥ ወይም ለመጥራት ብሎ ነው እኔን ማሬ ብሎ የጠራኝ። ያው እንደጅ ሳይነህ እባላለሁ። የስሜ ትርጓሜ አባቴ ቄስ ስለሆነ የዛኔ ስልጣን በያዘበት ጊዜ ስለተወለድኩኝ ቅስና ያገኘ ጊዜ ስለተወለድኩ ያው እንደጅ ተብያለሁ። ባንቻ የስመኝ ይባላል። የስሜ ትርጉም የምመኘውን ነገር ባንቻ አገኘሁት ማለት ነው። ማንጠግቦሽ ይልቃል ይባላል። የስሜ ትርጓሜ እናቴ በወቅቱ ልጅ ሞትባት ነበረ እና ያው ብጠግብሽ ማንጠግቦሽ ለእኔ ብትሆኝ ብጠግብሽ እንደማለት ነው ያወጣችልኝ። ያው የእናቴ ማስታወሻ ስሜ ነው። አገሬ ልመን እባላለሁ። የስሜ ትርጓሜ ሰው ሀገር ነበር ሀገር አባቴ ያለ። ከዛ እናቴ ሰው ሀገር እንደ ወደ ሲመጣ ተወለድኩኝ። ከዛ በኋላ ተንግዲህ ሀገሬ ነው የማምነው ብሎ እንትን አለ አመነ። እሱ ነው ያወጣልኝ አባቴ። ያየሽ አብዬ እባላለሁ። የስሜ ትርጓሜ ስሜን ያወጣልኝ አያቴ ነው፣ ወንድ አያቴ ማለት ነው። እና ያወጣልኝ ምክንያት መጀመሪያ ላይ ይህ የአካል ጉዳት ሲደርስብኝ ልትሞት ነው ተብዬ ነበረ። ማለትም ልትሞት ነው ተብዬ ሲጠባበቁ እንደዚህ ተርፌ አሁን ለዚህ ስለበቃው ያየው ዳርሽን ከሚለው የመጣ ነው እና ያየሽ ተብዬ ነው። እናቴ ነሽ እኔው እባላለሁ። የስሜ ትርጓሜ እኔ እንደተወለድኩ የእናቴ እናቷ ስትሞትባት የእናቴ ትክ አገኘሁ ብላ እናቴ ነሽ አለች።